የተባሉት ዛሬ ፓስተር የተባሉት በእግዚአብሔር ፊት ሞገስ ያገኙ አይደሉም። ከዚህ በኋላ ሙሴዎች ይወለዳሉ። የሚያገለግሉት በእግዚአብሔር ፊት ሞገስ ያገኙ ሰዎች ያገለግሉታል። ማን ፊት? በሽማግሌ ፊት አይልም ቃሉ። ይህንን ነበ ከቁርአን አላወጣሁትም። በፊቴ ምን ስላገኘ ሞገስ በእኔ ፊት አላለም። ጥሩ ነው ማግኘቱ፣ ችግር የለብኝም። ዛሬ የሚያስፈልገን ነገር በእግዚአብሔር ፊት ሞገስ ማግኘት። ዘፍጥረት ላይ ሄዳችሁ ተመልከቱ። ነው ግን በእግዚአብሔር ፊት ሞገስ አገኘ። በማን ፊት? በእግዚአብሔር ፊት። በዛ በነበሩት በጭበርባሪዎቹ ፊት እኮ ሞገስ አላገኘም። በሌቦቹ ፊት እኮ ሞገስ አላገኘም። አንድ ነገር አገኘ፣ በእግዚአብሔር ፊት ሞገስ አገኘ። ስለዚህ እግዚአብሔር በሱ ትውልድ ምን አለ? አደገ። በእግዚአብሔር ፊት ሞገስ አገኘ። ኖህ ግን በእግዚአብሔር ፊት ሞገስ ሞገስ አታኩሩ። ልክልክ ሲነገር አትወድም። የዛሬ ጴንጤ እንነግረሃለን። በእግዚአብሔር መንፈስ ሆነ። ኖህ ግን በእግዚአብሔር ፊት ሞገስ አገኘ። እግዚአብሔር ሰው ባጣበት ዘመን ሁሉ እንደፈለጉ እንደፈለጋቸው በሚሆንበት ጊዜ እግዚአብሔር ምን ብሎ ነበር? ዝም ብሎ ነበር። ዝም ብሎ ነበር። የሰው ልጅ ርኩሰት በዛ ብዙ በሆነ ጊዜ ነው። ግን በእግዚአብሔር ፊት በምን ነበር? በጽድቅ ነበር። እግዚአብሔርን ይፈራ ነበር። ማንን? እግዚአብሔርን ይፈራ ነበር። ስለዚህ በማን ፊት ሞገስ አገኘ? በእግዚአብሔር ፊት። ብራዘር፣ መፍትሄ መሆን የምንችለው በሽማግሌ ፊት ሞገስ እናገኝ አይደለም። ለትውልድ ማምለጫ ምክንያት የምንሆነው የእግዚአብሔር ክብር ወደ እኛ መምጣት የሚችለው አንድ ነገር ነው፣ በእግዚአብሔር ፊት ሞገስ እናገኝ። ዛሬ ሞገስ አግኝተሃል? ዮሴፍ፣ ሽማግሌዎች ሞገስ አግኝታችሁ ነው የምታገለግሉት? ዘማሪዎች፣ ወንጌላውያን፣ የዚህ ቤተክርስቲያን አገልጋዮች፣ የኢትዮጵያ ቤተ ክርስቲያናት አገልጋዮች፣ መሪዎች ሞገስ አግኝተው ነው የሚሰብኩት አይደለም? ስለዚህ እግዚአብሔር ሙሴንና ኖህን ያስነሳል። በእግዚአብሔር ፊት ሞገስ ያገኘው ላቬዳሳካ በማን ፊት ሞገስ ያገኘው? ና አንተ እግዚአብሔር ፊት ምን ያገኘው? በማን ፊት? ይህ ብላቴና በእግዚአብሔር ፊት ሞገስ አግኝቷል። አይኖቹ ይከፈታሉ፣ ጆሮቹ ይከፈታሉ። ና ወደዚህ ጆችን ዘርጋ። እግዚአብሔር በዚህ ብላቴና መጠቀም ይጀምራል። ሚት ይናገራል። የቲቤ መንፈስ ሆነ ፍርበታል። በእግዚአብሔር ፊት ሞገስ አገኘ። ብራዘር፣ ለማገልገል ቴዎሎጂ መማር አያስፈልግም። ቴዎሎጂ አያስፈልግም ያልኩ አይደለም። ቴዎሎጂ ጥሩ ነው፣ እደግፋለሁ፣ ችግር የለው። ነገር ግን ከዚህ በኋላ ቴዎሎጂ ስለተማርን አናገለግለውም፣ አናገለግለውም። እውቀት ስላለን አናገለግለውም። ምክንያቱም የእግዚአብሔር ቤት ድርጅት ቢሮ አይደለም። የእግዚአብሔር ቤት የእግዚአብሔር ቤት ነው። የእግዚአብሔር ቤት የእግዚአብሔር ቤት ነው። እነግራችኋለሁ፣ እውቀት ስላለን ሽማግሌ አትሆኑም። አሁን እየተሰማ ያለው ሽምግልና ላይ እውቀት ያላቸው ጥሩ ገንዘብ ያላቸው ብራቸው ለማግኘት አይሾሙም። አገልግሎት በገንዘብ ሊገኝ አይችልም። እግዚአብሔር ቤት ምክንያቱም የእግዚአብሔር ቤት ነው። ነግራችኋለሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቤቴ የኔ ነው። የማንም አይደለም ቤቱ፣ የሽማግሌ አይደለም፣ የፓስተሩ አይደለም፣ የማንም አይደለም። ቤቱ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። ለምን እንደሚያነግረኝ አላውቅም። አንድ ቦታ ላገለግል እጅ ሳልፍ ቸርቹን አየሁት። እንደነ ወንጌላዊ ስራ ማስታወቂያ ለጠፍ መስፈርት ብለው ስራ የሚፈለገው ወንጌላዊነት ነው። መስፈርት ደግሞ ተብሎ
ቴዎሎጂ ዲግሪ ያለው ቢሆን የሥራ ልምድ ሁለት አመት ብራዘር ከዚህ በኋላ ቴዎሎጂም ስለተማረን አናገለግልም አስታውቂያ ለጠፉ ለወንጌላዊነት ነገ ደግሞ እኔ እንጃ እድሜም ሳይጨምሩ አይቀርም ልክ እንዳንድ ድርጅት እግዚአብሔር ቤት ድርጅት አይደለም እንዲህ አይነት ዶክትሪኖች ከእግዚአብሔር ቤት ይቀደዳሉ ስርዓት ገና እግዚአብሔር አይምሰሉ ሱፍ ለብሶ ነው የሚሰበከው ጥሩ ነው እግዚአብሔር በቁንጣው ያመጣላል ገበሬውን ያልተማረውን እረኛውን አመጣለሁ ብሎኛል የሰራዊት ጌታ እግዚአብሔር ያመጣልሃል ያመጣልሃል ተኮፍሳችሁ እናንተ በእግዚአብሔር ቤት ተቀምጣል እውነት አለ ስትሉ እግዚአብሔር ያሰፍራችሁ ዘንድ ያመጣል አይምሰል በእናንተ ላይ የእግዚአብሔር ክብር የሚወድቅ አይወድቅም አይወድቅም በገበሬው ላይ በማህይሙ ላይ ቡና ቤት በሜዶ ላይ የእግዚአብሔር ክብር ይወድቃል አንተ ወንድም ተነስጥራል ይኮበን ያለው የእግዚአብሔር ክብር ይወድቅብህ ነው እግዚአብሔር ፊት ሞገስ አግኝታል አሁን ቻፕሬለህያስ ጆሮችህ ይከፈታሉ አይኖችህ ይከፈታሉ በክብር ታገለግለኛለህ ይላል የሰራዊት ጌታ እግዚአብሔር ቴንክ ዩ ጂሰስ ሃሌሉያ ሃሌሉያ እግዚአብሔር ክብር የማን ክብር የእግዚአብሔር ክብር የእግዚአብሔር ክብር ዛሬ ጥያቄያችን ምንድነው ዛሬ ረሃባችን ምንድነው መኪና ነው ሱፍ መልበስ ነው አንድ ነገር ይሁን ረሃባችን የተወሰደው የእግዚአብሔር ክብር ወደኛ ይምጣ ተዘጋጅ የእግዚአብሔር ክብር የእግዚአብሔር ክብር ስለዚህ ክብር ለቀቀ ስትል ካወድ እነኛ ግን አጃቢዎች አሉ ክብር አለ ሚሉ የለም እነግራችኋለሁ በቤቱ ላይ የእግዚአብሔር ክብር አልመጣም ገና አልመጣም ቢመጣማ እርኩሰት በእኛ መካከል ባልነበረ ቢኖርማ አመፅ ባልነበረ ቢኖርማ በገፈፋት ባልነበረ ቢኖርማ እርኩሰት ባልነበረ የለም እግዚአብሔር ክብር ምን ታመጡ ምን ታመጡ የለም እንኳን በቤቱ ላይ በኢትዮጵያ ላይ የእግዚአብሔር ክብር የለም በአገልጋዮቹ ላይ የእግዚአብሔር ክብር የለም የለም ፕሬዲያስ የለም ስለዚህ የተወሰደ የእግዚአብሔር ክብር ሊመለስ ይገባል ተወሰደ የእግዚአብሔር ክብር ከእስራኤል ምን አለ ነው የሚለው ያሳዝናል ወገናችን የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች ክብር ለቋል ካገልጋዩ የእግዚአብሔር ክብር ለቋል ከዘማሪው የእግዚአብሔር ክብር ለቋል ወይ ሐዋርያነት ቀለ መስሏችሁ አንዳንዱ እንደ ሐዋርያ እንደ ጳውሎስ ራሳቸውን ያስቀምጣል ወይ ጉድ ክብር ከእስራኤል ነበር ክብር ከእስራኤል ለቀቀ ክብር ከእስራኤል ለቋል ከእግዚአብሔር ቤት